አዲስ የቤት ግንባታ ሕግ መውጣቱን ሰምተናል። ከሰሞኑ በተደጋጋሚ የተከሰቱ አደጋዎች ለዚህ መመሪያ መውጣት ምክንያት መሆናቸው ታውቋል። በሌላ በኩል ደግሞ ወደ አውሮፓና አሜሪካ ዜጎችን ለስራ ለማሰማራት ለየትኛውም አካል የተሰጠ ውክልና የለም መባሉን ሰምተናል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ወደ አውሮፓና አሜሪካ ዜጎችን ለስራ ለማሰማራት ለየትኛውም አካል የተሰጠ ውክልና የለም መባሉን ሰምተናል። በውጭ አገር ስራ ስምሪት ዘርፍ ወደ አውሮፓና አሜሪካ ዜጎችን ለስራ ለማሰማራት ለየትኛውም አካል ውክልና አለመሰጠቱን የስራና ክህሎት ሚኒስቴር አስታውቋል። ለስራ ዜጎችን እልካለን በማለት የማጭበርበር ድርጊት የሚፈጽሙ አካላትን የህግ ተጠያቂ ለማድረግ እየሰራ እንደሚገኝም ተመላክቷል። ካናዳን ጨምሮ በተለያዩ የአውሮፓ ሀገራት ለስራ ዜጎችን እንልካለን፣ ለዚህም ከሚመለከታቸው አካላት ፈቃድ አግኝተናል በሚል በተለያዩ የማህበራዊ ትስስር ገጾች ህገወጥ ማስታወቂያዎችን በማሰራጨት ህብረተሰቡን ላላስፈላጊ ወጪና እንግልት እየዳረጉ መሆኑን ሚኒስቴሩ ገልጿል። መሰል የማጭበርበር ተግባር እየፈጸሙ የሚገኙ አካላትን በህግ ተጠያቂ ለማድረግ በትኩረት እየሰራ እንደሚገኝም አስታውቀዋል። ዜጎች በስምሪቱ ተጠቃሚ ለመሆን ህጋዊ አማራጮችን ብቻ በመጠቀም ካላስፈላጊ ወጪ፣ እንግልትና ከሌሎች አስከፊ አደጋዎች ራሳቸውን እንዲጠብቁም አሳስበዋል። የወጣቶቹን ፍላጎት እያየ ገንዘባቸውን የሚበላባቸው አውሮፓና አሜሪካ ብሎ ሌላ የወንጀልና ደህንነት የሌለው ቀጠና የሚልካቸው ደላላ ወኪልም እየበዛ መጥቷል። በዚህም መሰረት በአዲስ አበባ ህገወጥ ስራን የሚሰሩ የጉዞ ወኪሎች መበራከት አሳሳቢ ደረጃ ላይ ደርሷል ተብሏል። በየጊዜው የውጭ አገር የጉዞ ወኪልና አማካሪ ድርጅቶች እንዲሁም ደላሎች ወደ ውጭ እንልካቸዋለን በሚል ምክንያት ተጭበርብረናል፣ ተዘርፈናል እያሉ ቅሬታ የሚያቀርቡ ሰዎች መበራከታቸውን የአዲስ አበባ ከተማ አስተዳደር የፍትህ ቢሮ አስታውቋል። እነዚህ ቅሬታዎች ከጊዜ ወደ ጊዜ እየጨመሩ መምጣታቸውም ተመላክቷል። እነዚህ ቅሬታዎች ተሰምተው ዝም የሚባልበት አግባብ የለም ያለው ቢሮ በቀጥታ ለአዲስ አበባና ለፌዴራል ፖሊስ ኮሚሽን በመላክ ተጠያቂነት እንዲሰፍን እየሰራው ነው ብለዋል። በኢትዮጵያ ውስጥ በተለይም ወደ አውሮፓ የሚሄዱ ሰዎች ፍላጎት መበራከቱን ተከትሎ ዜጎች ከህግ ውጭ በሚሰሩ ድርጅቶችና ደላሎች አማካኝነት ረብጣ ገንዘባቸውን መጭበርበራቸው እየተባባሰ ይገኛል ተብሏል። በብዙዎች ጥቆማና ቅሬታ መሰረት ከዚህ ቀደም ከ40 በላይ ህገወጥ ስራን በመስራት የተሰማሩ የውጭ አገር የጉዞ ወኪሎች ላይ እርምጃ መውሰዱን ቢሮ አመልክቷል። ፍትህ ቢሮ ህብረተሰቡ በተለያየ መንገድ ወደ ውጭ ለመውጣት ሲፈልግ ስራና ክህሎት ሚኒስቴር ህጋዊ የሆኑ ወኪሎችን ለይቶ ስላሰራጨ በተለያዩ የሚኒስቴሩ ማህበራዊ ሚዲያዎች ላይ ማግኘት ይቻላል ተብሏል። ዜጎች የሁለትዮሽ ስምምነት በተፈረመባቸው መዳረሻ ሀገራት የስራ ዕድል ለማግኘት የተቋሙ ድረገጽ ተጠቅመው የኢትዮጵያ የስራ ገበያ መረጃ ስርዓት ላይ በመመዝገብ ደህንነቱ የተረጋገጠ የውጭ ሀገር ስራ ስምሪት ተጠቃሚ መሆን እንደሚችሉ የስራና ክህሎት ሚኒስቴር ጠቁመዋል። አሊያም በአካል ቀርቦ መረጃ እንዲያገኝ በሰጠው ቃል አሳስበዋል። በሌላ መረጃ ደግሞ አዲስ የቤት ግንባታ ህግ መውጣቱን ሰምተናል። ከሰሞኑ በተደጋጋሚ የተከሰቱ አደጋዎች ለዚህ መመሪያ መውጣት ምክንያት መሆናቸው ታውቋል። በዚህም የንግድና የገበያ ማዕከላት የእሳት አደጋን ለአንድ ሰዓት እንዲቋቋሙ ሆነው እንዲገነቡ የሚያዝ አዲስ መመሪያ መውጣቱን ሰምተናል። በአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት አመራር ኮሚሽን ያወጣው አዲስ መመሪያ የገበያ ማዕከላት እሳትን ለአንድ ሰዓት ሊቋቋሙ ከሚችሉ የህንፃ ግብዓቶች እንዲሰሩ የሚያዝ መመሪያ አውጥቷል። ይህ የእሳት አደጋ መከላከል፣ ቁጥጥር፣ ፍተሻና ብቃት ማረጋገጥ የተባለ መመሪያ ህንፃዎቹ እንደ ብሎኬት፣ ድንጋይ፣ ሸክላ ወይም ኮንክሪትና ተመሳሳይ የሆኑ ጠንካራ ነገሮች ሊገነቡ ይገባል ብሎ አዟል። ከዚህ በተጨማሪ በገበያ ማዕከላት በየወለሉ የሚገኝ ባልኮኒ፣ መዝጊያ በርና መስታወት እሳትን ለግማሽ ሰዓት የሚቋቋሙ መሆን አለባቸው ብለዋል። ከሰሞኑ መርካቶ በሚገኙ ሁለት የንግድ ቦታዎች ላይ ከፍተኛ ውድመት ያስከተሉ የእሳት
የእሳት አደጋዎች መከሰታቸው ይታወሳል። ይህንን ተከትሎ የእሳትና አደጋ ስጋት ስራ አመራር ኮሚሽን አደጋ ያጋጠመው አካባቢው በመልሶ ማልማት እንዲለማ ሐሳብ ማቅረቡ የብዙዎች መነጋገሪያ ሆኖ መቆየቱ ይታወሳል። በሌላ በኩል ደግሞ የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ የመጠባበቂያ ክምችቱን በእጥፍ ማሳደጉን ሰምተናል። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ የመጠባበቂያ ክምችት በእጥፍ ማደጉን የገለጹት የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ናቸው። አዲሱ የብሔራዊ ባንክ ማሻሻያ አዋጅ ከዚህ ቀደም ለረጅም ዓመታት ሲሰራበት የቆየውንና ለዋጋ ንረት ዋና መነሻ ነበር ሲባል በቆየው አሰራር ላይ ጠበቅ ያለ የማሻሻያ ድንጋጌ ይዞ መቅረቡን የብሔራዊ ባንክ ገዢው ማሞ ምህረቱ ከሴንትራል ባንኪንግ መጽሔት ጋር ባደረጉት ቆይታ አስታውቀዋል። የብሔራዊ ባንክ ግብ የፋይናንስና የዋጋ ንረትን ማረጋጋት እንደሆነ በመጥቀስ አዲሱ ረቂቅ አዋጅና የኢትዮጵያ ብሔራዊ ባንክን ስልጣንና ተግባር ለመወሰን የወጡ አዋጆችን ይህንኑ ግብ ለማሳካት በሚያስችል መንገድ ማሻሻያ እንደሚደረግባቸው ጠቅሰዋል። ይህንን ተከትሎ ሀገራዊ ሪፎርሙ ከተጀመረ በኋላ የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ የመጠባበቂያ ክምችት በእጥፍ ማደጉን ተናግረዋል። ለክምችቱ ማደግ ዓለም አቀፉ የገንዘብ ተቋምና የዓለም ባንክ ያደረጉት ድጋፍ አበዳሪዎች እንደሚሰጡት የሚጠበቀው የብድር ክፍያ መራዘምና የወርቅ የወጪ ንግድ ግብይት በማዕከላዊ ባንክ በኩል እንዲያልፍ የተደረገው አሰራር ምክንያት መሆናቸውን አንስተዋል። ዓለም አቀፉ የገንዘብ ተቋም ለኢትዮጵያ የሚያደርገው የፋይናንስ ድጋፍ ኢትዮጵያ የጀመረችውን ሀገር በቀል የኢኮኖሚ ማሻሻያን ለማሳለጥ ከፍተኛ እገዛ አለው ብለዋል። በዓለም አቀፉ የገንዘብ ተቋም የሚተገበሩ የማሻሻያ ፕሮግራሞችን ኢትዮጵያ ቀደም ብላ መጀመሯን በማስታወስ ለአብነትም የሞኔተሪ ፖሊሲ ማሻሻያና የዋጋ ንረትን ለመቀነስ የተወሰዱ እርምጃዎችን ጠቅሰዋል። ኢትዮጵያ የዋጋ ንረትን ለመቀነስ የጀመረችው ጥረት የዓለም አቀፉ የገንዘብ ተቋም ኢኒሼቲቭ ከመጀመሩ ከዓመት በፊት መሆኑን በመጠቆም በዚህም አመርቂ ውጤት ተገኝቷል ብለዋል። ኢትዮጵያ የወለድ ምጣኔን መሰረት ያደረገ የሞኔተሪ ፖሊሲ መጀመሯን በመጥቀስ በዚህም የኢትዮጵያ ብሔራዊ ባንክን ብድር የመስጠት አቅም ማሳደግ መቻሉን አስታውቀዋል። በሀገሪቱ ያለው የዋጋ ግሽበት በነሐሴ 2017 ላይ 17 በመቶ እንደነበርና ምግብ ነክ ያልሆኑ የፍጆታ እቃዎች የዋጋ ግሽበት 14 በመቶ እንደነበር ጠቁመዋል። መንግስት እየወሰዳቸው ባሉ የተለያዩ እርምጃዎች በቀጣይ ወራት የዋጋ ግሽበቱ እንደሚቀንስም ያላቸውን እምነት ገልጸዋል። መንግስት ክፍት ያደረገው የንግድ እንቅስቃሴ የዋጋ ግሽበትን ለመቀነስ ካለው አስተዋጽኦ በተጨማሪ የውጭ ምንዛሪ ማሻሻያውን ለማሳለጥ ሚናው የላቀ መሆኑን አስረድተዋል። የውጭ ምንዛሪ ግብይትን በተመለከተ ከናይጄሪያ፣ ግብጽና ፓኪስታን ልምድ በመውሰድ ተግባራዊ እንደተደረገና የኢትዮጵያ አካሄድ በቀጣይ ገቢያው የውጭ ምንዛሪ ሂደቱን እንዲመራው ማድረግ መሆኑን አስታውቀዋል። ኢትዮጵያ የጀመረችው ማሻሻያ በቀጣይ ለሌሎች የአፍሪካ ሀገራት አርአያ እንደሚሆን ያላቸውን እምነትም ገልጸዋል። በሀገር በቀል የኢኮኖሚ ማሻሻያ የመጀመሪያዎቹ ሁለት ወራት ብቻ ለውጭ ገበያ የቀረበውን የቡና፣ ወርቅና የቅባት እህል ግብይት በእጥፍ ማደጉን በመጠቆም ወደ ሀገር ውስጥ የገቡ ምርቶች በአንጻሩ መቀነስ ማሳየታቸውን ገልጸዋል። እንዲሁም የባንኮች ተቀማጭ ገንዘብና ከውጭ ወደ ሀገር ውስጥ በሐዋላ የሚላከው ገንዘብ በከፍተኛ ደረጃ እድገት ማሳየቱን ጠቅሰዋል። መንግስት አሁንም የዋጋ ግሽበትን ለመከላከል በነዳጅ፣ በማዳበሪያ፣ በመድኃኒትና በምግብ ዘይት ላይ ድጎማ ማድረግ መቀጠሉንም ተናግረዋል። የኢትዮጵያ ብሔራዊ ባንክን ስልጣን የሚወስነው ህግ ከሁለት ወራት በኋላ ይጸድቃል ተብሎ እንደሚጠበቅ በመጠቆም ይህም የባንኩን ተወዳዳሪነት በእጅጉ እንደሚያሳድገው አስታውቀዋል። ኢትዮጵያ ብሔራዊ የፋይናንስ ክፍያና ተደራሽነት ስትራቴጂ መቅረጿን ተከትሎ የተጀመረው ዲጂታል ፋይናንሲንግ ለመጀመሪያ ጊዜ በእጅ የሚፈጸመውን የገንዘብ ዝውውር መብለጡን ለስኬቱ ማሳያ በማድረግ አቅርበዋል። በቀጣይም በዲጂታል ቴክኖሎጂ በመታገዝ የብድር አገልግሎት፣ ዲጂታል ኢንቨስትመንትና ኢንሹራንስን ተደራሽ ለማድረግ ይሰራል ብለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል ሰብስክራይብ ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃዎችን ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።